ውዴ 7 ስፒሪት ቲቪ ተከታታዮቻችን ሳምንታዊ ዜና ይዘልናችሁ ቀርበናል። ከዜናዎቹ ጋር በዓለም ገና የሚገኙ ተልዕኮ ለትውልድ ቤተክርስቲያን አጥቢያ የተልዕኮ ለትውልድ 25ኛ ዓመት የብር ኢዮቤልዩ ክብረ በዓልንና ቤተክርስቲያኗ የተመሰረተችበትን 7ኛ ዓመት ምክንያት በማድረግ የተለያዩ መርሃ ግብሮችን በመከወን በዓሉን በደማቁ ሁኔታ አክብረው ታልፈዋል። በዓለም ገና የሚገኙ ተልዕኮ ለትውልድ ቤተክርስቲያን አጥቢያ የተልዕኮ ለትውልድ 25ኛ ዓመት የብር ኢዮቤልዩና ቤተክርስቲያኗ በዓለም ገና የተመሰረተችበትን 7ኛ ዓመት ምክንያት በማድረግ በወራህም ለተለያዩ መርሃ ግብሮችን በመከወን በዓሉን በደማቅ ሁኔታ አክብረው ታልፈዋል። የቤተክርስቲያኗ ዋና መጋቢ ዳንኤል ጌታቸው ስለነበረው መርሃ ግብር የሚከተለውንም ብለውናል። ስሜ ዳንኤል ጌታቸው ነው። የዓለም ገና ተልዕኮ ለትውልድ ዋና መጋቢ 25ኛ ዓመት የብር ኢዮቤልዩ ክብረ በዓል አከባበር በልዩ ሁኔታ በአጥቢያችን ተካሂዷል። በዚህ የ5ኛ ዓመት ክብረ በዓል አስመልክቶ የተከናወኑ ተግባራት የመጀመሪያው ለድሆች ያስቤዛ ድጋፍ ተደርጓል። እንዲሁም በከተማችን ውስጥ የወንጌል ስርጭት ፕሮግራሞች ተካሂዷል። ቀጥሎ የጾም ጸሎት ፕሮግራሞች በአጥቢያውና በክልሉ የጸሎት ቡድን አማካኝነት በቤተ ክርስቲያናችን አካሂደናል። እንዲሁም ደግሞ በዋናው ፕሮግራማችን ከሐምሌ 15 እስከ 18 በነበረው ዋና ክብረ በዓል የተከናወኑ ፕሮግራሞች የመጀመሪያ የተለያዩ እንግዶች በመገኘት የእግዚአብሔር ቃል አካፍለውናል። በመቀጠል በእሁድ በነበረን ፕሮግራም በልጆች የተዘጋጀ የኬሮ የመዝሙር አገልግሎቶች ነበሩን። እንዲሁም በቤተ ክርስቲያኒቱ ዋና መጋቢ አማካኝነት የተልዕኮ ለትውልድ 25ኛ ዓመት እና የአጥቢያው 7ኛ ዓመት የአጭር ታሪክ ቀርቧል። በዕለቱ የተገኙ እንግዶች እና በቤተ ክርስቲያኒቱ አባላት የኬክ ቆረሳ ፕሮግራም ነበረ። በመጨረሻም ሁሉም አባላት በአንድነት ማዕድ የሚቆርሱበት የምሳ ፕሮግራም ተደርጓል። በነበረም ፕሮግራም ድንቅ ጊዜ አሳልፈናል። በመጨረሻ ሐዋርያው ዘላለም እና አብሮ ሰራተኛ የሆኑት ሁሉ እንኳን ለ25ኛ ዓመት የብር ኢዮቤልዩ በዓል በሰላም አደረሳችሁ። እግዚአብሔር አምላክ ይባርካችሁ። ሻሎም። የተልዕኮ ለትውልድ 25ኛ ዓመት የብር ኢዮቤልዩ ክብረ በዓል ምክንያት በማድረግ በተልዕኮ ለትውልድ ቤተክርስቲያን አዲስ አበባ ቄራ አጥቢያ የአንድ ቀን ገጽታ ግንባታ ስልጠና ውድድር ተካሄደ። የተልዕኮ ለትውልድ 25ኛ ዓመት የብር ኢዮቤልዩ ክብረ በዓል በተለያዩ ሀገሮችና አካባቢዎች በደማቅ ሁኔታ እየተከበረ ይገኛል። ተልዕኮ ለትውልድ የአዲስ አበባ ቄራ አጥቢያ ከበዓሉ ጋር በተገናኘ በወርሃ ሐምሌ 24 2013 ዓ.ም በቤተ ክርስቲያኗ ለአንድ ቀን የገጽታ ግንባታ ስልጠና አውደ ርዕይ አካሂዷል። የስልጠናው ተሳታፊዎች ከአዲስ አበባና በአዲስ አበባ ዙሪያ ከሚገኙ የተልዕኮ ለትውልድ ቤተ ክርስቲያን የተውጣጡ ተሳታፊዎች ሲሆኑ ስልጠናውንም የሰጡት ፓስተር ተስፋ ጽዮን ዳዊት፣ ሲራይና ልምርሴና አስተማሪ እንዳለ ጫላ ናቸው። የቤተ ክርስቲያኗ ዋና መጋቢ የሆኑት ፓስተር ተስፋ ጽዮን ዳዊት ስለ ፕሮግራሙና የእንኳን አደረሳችሁ መልእክታቸውን እንዲነግረውናል። ዛሬ ቅዳሜ ሐምሌ 24 2013 ዓመተ ምህረት የነበረን በተልዕኮ ለትውልድ ዓለም አቀፍ አገልግሎት የ25ኛ ዓመት የብር ኢዮቤልዩ ክብረ በዓልን አስመልክቶ የቅድመ ዝግጅት ፕሮግራሞች ላይ ነው ያለነውና በዚህኛው ቅዳሜ ዛሬ የነበረን ስለ ተልዕኮ ለትውልድ የገጽታ ግንባታ ላይ የስልጠና አውደ ርዕይ የነበረበት ፕሮግራም ነው። በዚህ አውደ ርዕይ ላይ ቀጣይ በምንገባበት ወርቃማ ጉዞ ላይ ተልዕኮ ለትውልድ ምን አይነት የገጽታ ግንባታዎች ምን አይነት ኤሪያ ላይ ሊገነባ ይገባል፣ ቀጥሎ ኔሽኑን ለመድረስ በዚህ የወርቃማ ጉዞ ውስጥ ላይ ምን አይነት ኳሊቲዎችን እንደ ግብዓት ተጠቅሞ መስራት አለበት የሚለውን አቅጣጫ ከአዲስ አበባ ኔትወርክ ለተሰባሰቡ የኔትወርክ መሪዎች፣ የአጥቢያ መሪዎች፣ የቲም ሊደሮች በጠቅላላ አንድ ላይ ሰብስበን በዚህ ስፍራ ላይ ስልጠናዎችን እየሰጠን ያለ ነው። እንደምታውቁት ተልዕኮ ለትውልድ በኢትዮጵያም ከኢትዮጵያም ውጭ ከፍተኛ ተጽዕኖ እየፈጠረ ያለ የእምነት ተቋም ነው፣ ራዕይ ነው። ነገር ግን በተለያየ አይነት መንገድ ስለ ተልዕኮ ለትውልድ የተሳሳቱ ገጽታዎች በትውልዱ መሀል ላይ ተገንብተዋልና እነኛን ነገሮች ደግሞ ራይትሊ በምን አይነት መንገድ ነው አስተካክለን የገጽታ ግንባታ አድርገን ቀጣይ ጉዞን መሄድ የምንችለው የሚለውን ነገር እዛ ላይ ትኩረት ያደረገ ነው። በዛሬው ስልጠና ላይ የመጀመሪያ ስልጠና የተሰጠው በባህሪ ግንባታ ካሪዝማ ኤንድ ካራክተር ወይም ጸጋና ባህሪ፣ እዛ ላይ ያተኮረ የካራክተር ዴቨሎፕመንት
ስልጣናን ይሰጣው ባህሪ መገንባት በሚል ማለት ነው። ከዚህ በመከተል የባህሪ መገንባት ፕሮሰሶችን በተመለከተ ሌሎች አሰልጣኞችም እንደዚሁም ደግሞ ስለ አደረጃጀት በጉብኝት በመተሳሰር በሆም ሴልስ ሲስተም እንደዚሁም ደግሞ በሚሽን ፎርኔሽን ውስጥ ሌሎች ኳስቸን ሊሆኑ የሚችሉ ነገሮችን ነገር ግን በቀጣይ ገንብተን ብንሄድ መልካም ውጤት የሚያመጡልን ጉዳዮች መጨረሻ ላይ በዚህ የስልጠና ማገባደጃ ላይ ወይይት አድርገን ዛሬ እናጠናቀቅ ይሆናል። ይሄንን ይመስላል። በዚህ አጋጣሚ ለመላው የተልዕኮ ለትውልድ አገልግሎቶች በሙሉ እንግዲህ ከዋንኛው ከራዩ ተቀባይ ከሐዋርያው ዘላለም ጀምሮ በጠቅላላ በስሩ ለሚያገለግሉት ፓስተሮች በሙሉ እንደዚሁም በዚህ ራይ ላይ ላይፋቸውን ሰጥተው ህይወታቸውን ሰጥተው ያገለገሉም እየሰሩም እየተካፈሉም ባሉ ተካፋዮች በሙሉ ከዚህም ራይ ውጪ ደግሞ በተለያየ አጋጣሚ የሆኑ በፊት ግን እዚህ ሲያገለግሉ የነበሩ በሙሉ እነሱን እንኳን አደረሳችሁ ማለት ፈልጋለሁኝ። አጋሮቻችንን በሙሉ እንኳን አደረሳችሁ። በጣም ደስ ብሎኛል። እንኳን አብሮ አደረሰን። ከ375 ዓመታት ድካምና ለፋት በኋላ 8ኛው አህጉር ተገኘ። በመድራችን 7 አህጉሮች እንዳለ ሲነገር ቢቆይም ጂኦሎጂስቶቹ ግን 8ኛው አህጉር አለ ብለዋል። 8ኛው አህጉር የመድራችን ትንሹ ስሱና አዲስ በመሆንም የሚበልጠው አህጉር የለም። አቢል ታስማን የተባለው የደች አሳሽ እንደ አውሮፓና አቆጣጠር በ1642 ወደ ደቡብ የምድራችን ክፍል ጉዞ ሲያደርግ አንድ አህጉር እንዳለ እርግጠኛ ሆኖ ነበር። ለየት ተባለ ጢሙ የሚታወቀው አቢል ፍትህን ለማስፈን በሚል በሚወስደው ቆፍጣና እርምጃ ስሙ ይነሳል። በዚያ ዘመን ደቡባዊ የምድራችን ክፍል ለአውሮፓውያን እንግዳ ነበር። በዚህ አካባቢ ቴራ አውስትራሊያስ የተሰኘው ሰፊ መሬት እንዳለ ይገምቱም ነበር። ከጥንታዊ የሮማውያን ዘመን አንስቶ ስለዚህ የዓለም ክፍል መላምቶች ነበሩ። ስለ አካባቢው የማወቅ ጉጉት ዘመናት ተሻግሯል። አቢል ከኢንዶኔዥያ መዲና ጃካርታ 2 አነስተኛ መርከቦች ይዞ ወደ ምዕራብ ከዚያም ወደ ሰሜን አስከትሎም ወደ ምስራቅ ጉዞ የጀመረው ነሐሴ 14 ነው። በስተመጨረሻ የኒውዚላንድ ደቡባዊ ደሴት ደረሰ። ለዘመናት በዚያ መሬት የኖሩት የሞሪ ህዝቦች የአቢል መምጣት አላስደሰታቸውም። ደሴቱ ጋር በደረሰ በሁለተኛው ቀን ነዋሪዎቹ በጀልባ ወጡ። በደች መርከቦች መካከል መልእክት የሚያመላልስ አነስተኛ መርከብ ላይም ጥቃት ተሰነዘረ። 4 አውሮፓውያንም ተገደሉ። አውሮፓውያኑ በመላሹ 11 ጀልባዎች ላይ መድፍ ተኮሱ። ጀልባዎቹ ምን እንደሆኑ ግን አይታወቅም። አቢል አካባቢው ሙራንደርስ ብሎ ከጠራው በኋላ የደሴቱ መሬት እንኳን ሳይረግጥ ከሳምንታት በኋላ ተመለሰ። በዘመኑ ብዙ ይባለት የነበረው ደቡባዊ አህጉር እንዳገኘ ማምኖ ነበር። እንዳሰበው ንግድ የጦፈበት ቦታ አልነበረም። እሱም ዳግመኛ ወደዚያ ስፍራ አልተመለሰም። በዚህ ወቅት አውስትራሊያ አውሮፓውያን ያስሱ የነበረ አህጉር እንደሆነ አያውቁም ነበር። አቢል ታስማን የተባለው የደች አሳሽ እንደ አውሮፓውያን አቆጣጠር በ1942 ጉዞ ሲያደርግ ወደ ደቡብ የምድራችን ክፍል አንድ አህጉር እንዳለ እርግጠኛ ሆኖ ነበረ። 2017 ላይ ጂኦሎጂስቶች ዚላንዲያ የተባለ 1.89 ሚሊዮን ስኩዌር ማይል ስፋት ያለው አህጉር እንዳገኙ አስታወቁ። አህጉሩ ከማዳጋስካር 6 እጥፍ ይበልጣል። አህጉሩ በሞሪ ቋንቋ ቴሮ አማ ይባላል። በምድራችን 7 አህጉሮች እንዳሉ ሲነገር ቢቆይም ጂኦሎጂስቶች ግን 8ኛ አህጉር አለ ብለዋል። 8ኛው አህጉር የምድራችን ትንሹ ስሱና አዲሱ በመሆን የሚበልጠው አህጉር የለም። ያ አህጉር 94% መሬቱ ከውሃ በታች ነው። ጥቂቱ የአህጉሩ ክፍል ብቻ ነው ደሴት፣ ይህም ኒውዚላንድን ይጨምራል። በኒውዚላንድ ክራውን የጥናት ተቋማት የሚሰሩ ጂኦሎጂስቶች አንድ ቴሎጂ ዚላንዲያ ያገኘው ቡድን አባል ናቸው። አህጉሩ በግልጽ የሚታይ ቦታ ቢሆንም በጥናት ለማግኘት ግን አመታት መውሰዱን ይናገራሉ። ያ አህጉር አሁንም ምስጢራዊና አስደናቂ ነው። ብዙ የማይታወቁ እውነታዎች ከሁለት ኪሎ ሜትር በታች ውሃ ይዟል። አህጉሩ እንዴት ተፈጠረ? እዚያ ምን ይኖር ነበር? በውሃ ከተሸፈነ ምን ያህል አመታት አስቆጠረ? የሚሉና ሌሎችም ጥያቄዎች ይነሳሉ። ስለዚህ ዚላንዲያ ማጥናት ቀላል አይደለም። አሳሹ አቢል በ1942 ኒውዚላንድ ካገኘ በኋላ እንግሊዛዊ ካርታ ነዳፊ ጄምስ ኩክ ወደ ደቡባዊ ንፍቀ ክበብ ለሳይንሳዊ ጥናት ተልኮ ነበር። ቬነስ በምድርና በፀሐይ መካከል ስታልፍ እንዲመለከትና ፀሐይ ምን ያህል እንደምትርቅ እንዲያሰላ ነበር የተላከው። የተልኮ ሲያጠናቅቅ የሚያነበው መልእክት በፖስታ ተሰጥቶትም ነበር። መልእክቱ ከፍተኛ ሚስጥር ሲሆን አሳሹ ደቡባዊ አህጉር እንዲያገኝ ያዛል። እንዲያገኝ የተላከው አህጉር በመርከብ አልፎ ኒውዚላንድ እንደደረሰ ታሪክ ያትታል። ዚላንዲያ አህጉር እንዳለ ለመጀመሪያ ጊዜ ተጨባጭ ጥቆማ የተገኘው በስኮትላንዳዊ ሰር ጄምስ ሄክተር አማካይነት ነው። እንደ አውሮፓን አቆጣጠር በ1895 በኒውዚላንድ ዳርቻ የሚገኙ ደሴቶችን ለመመርመር ተጉዟል። ከምርምሩ በኋላ ኒውዚላንዲያ የቅጥልጥል ተራራ አህጉር ቅሪት እንደሆነች ደመደመ። ይህ ተራራማ አህጉር ከደቡብ ወደ ምስራቅ የተዘረጋ ሲሆን በጊዜ ሂደት በውሃ ተውጧል። በ2017 ላይ የተደረገውን ጥናት መረጃ ጂኦሎጂስት ኒክ ሞርታይመር እንደሚለው እስከ 1960ዎቹ ድረስ ስለ ዚላንዲያ ብዙ ምርምር ሳይደረግ ቆይቷል። አህጉር ማግኘት ቀላል ነገር አይደለም፣ በጣም ውድም ነው።
ጂኦሎጂስቶች አሃጉር ብለው ስም የሚሰጡት ከፍታም ለሆነ የተለያዩ አለቶች ላሉት ግዙፍ አካባቢ ነው። ስለዚህም ዚላንድ አሃጉር ለማለት አስፈላጊ ማስረጃዎች መሰብሰብ ነበረባቸው። በ1995 አሜሪካዊ ጂኦቪሲስት ብሩስ ሊዮን ደርክ ዚላንዲያን አሃጉር ብሎ ከጠራ በኋላ ጠናቱ ተጧጧፈ። የተባበሩት መንግስታት የባህር ስምምነት እንደሚለው አገራት ከግዛታቸው ውጪ በ370 ኪሎ ሜትር ርቀት ውስጥ ያለ የተፈጥሮ ሀብት ላይ የባለቤትነት ጥያቄ ማንሳት መብት አላቸው። ይህ ማለት ኒውዚላንድ የአዲሱ አህጉር አካል እንደነበረች ካስመሰከረች ግዛቷን በ6 እጥፍ ታሳድጋለች ማለት ነው። አለትና ሌሎች ማስረጃዎች ሲሰባሰቡ ዚላንዲያ አህጉር መሆኗ ወደ መረጋገጥ ተቃረበ። የመጨረሻው ማስረጃ የሳተላይት ምስል ነው። ምስሉ መሬት ላይ በተለያየ ወቅት የነበረውን ለውጥ በመመዝገብ ማስረጃ ያቀርባል። ዚላንዲያ ለዓለም ሕዝብ ሲተዋወቅ በምድሩ ላይ የውሃ አካላት ይዞታዎች ትልቁ እንደሆነ ይታወቃል። ጂኦሎጂስቲክ ኒክ ሞርታይመር ደስ የሚል አካባቢ ነው፣ እያንዳንዱ አህጉር በውስጡ የተለያዩ ሀገሮች አሉት፣ ዚላንዲያ ግን ባለ 3 ግዛት ነው ይላል። አህጉሩ ከኒውዚላንድ በተጨማሪ ኒው ካሌንዲያ የተባለ ደሴትና ሎርድ ሆዌ የተባለ የአውስትራሊያ ክፍል የሆነ ደሴት በውስጡ ይዟል። ዚላንዲያ ከ550 ሚሊዮን ዓመታት በፊት የነበረው የጥንታዊ ጎንዳዋና አህጉር አካል ነው። ምዕራብ አንታርክቲካ፣ በምስራቅ አውስትራሊያና ሌሎችም አጎራባቾች አሉት። ይህ አካባቢ የደቡብ ንፍቀ ክበብ አካል ሆኖ ቆይቶ ከ105 ሚሊዮን ዓመታት በፊት እስካሁን ምክንያቱ ባልታወቀ ሁኔታ ተነጥሎ መውጣት ጀመረ። አህጉሩ በጊዜ ሂደት ነው ውሃ የለበሰው። በጣም ስስ አካባቢ ቢሆንም በውስጡ የተገኙት አለቶች አህጉር እንደሆነ ይጠቁማሉ። አለቶቹ ከኤግኒየስ፣ ከሞርታፊክ እና ከሴድመንተር የተሰሩ ሲሆኑ የአህጉሩ ውቅያኖስ ወለል ከባዛልት የተፈጠረ ነው። አሁንም ድረስ ስለ 8ኛው አህጉር ብዙ የማይታወቁ እውነታዎች አሉ። ዚላንዲያ በጣም ስስ ሆኖ ሳለ እስካሁን ድረስ ተበትኖ ወደ ትንንሽ አህጉሮች ሳይከፋፈል ለምን እንደቆየ አልታወቀም። ለምን ውሃ እንደለበሰ፣ ውሃ ከመልበሱ በፊት ደረቅ መሬት ይሁን አይሁን ገና አልተደረሰበትም። ከጥቂት የአህጉሩ ደሴቶች በተጨማሪ አብዛኛው መሬት ከድሮም ውሃ የለበሰ መሬት ነበረ ብለው የሚከራከሩ ተመራማሪዎች ያሉ ሲሆን ቀድሞ ደረቅ መሬት እንደነበረ የሚያምኑ ባለሙያዎችም አልታጡም። ባለ 101 ሚሊዮን ስኩዌር ኪሎ ሜትር ሲሆን የአየር ንብረቱ ወይና ደጋማ ነው። በቀድሞ ጎንዶዋና ግዛት የተለያዩ እጽዋትና እንስሳት የሚኖሩ ነበር። እንስሳቱ ከትንንሽ ፍጥረቶች እስከ ግዙፉ ታታኖሰርስ ይደርሳሉ። በደቡብ ንፍቀ ክበብ የግዙፍ እንስሳት ቅሪተ አካል ማግኘት የተለመደ ባይሆንም እንደ ዳይኖሰር ያሉ የእንስሳት ቅሪተ አካል ተገኝቷል። በ1960ዎቹ ኒውዚላንድ ውስጥ የዳይኖሰር የጎን አጥንት መገኘቱ ይታወቃል። 2006 ላይ በቀላሉ የማይገኝ ስጋ በል እንስሳት የእግር አጥንት ተገኝቶም ነበር። እንስሳው አሉሶር ሊሆን እንደሚችል ይገመታል። የተገኘውም በቻታም ደሴት ላይ ነው። እነዚህ ቅሪተ አካሎች እንደሚያሳዩት እንስሳቱ የነበሩት ዚላንዲያ ከጎንዶዋና ከተገነጠለ ወዲህ ነው። በእርግጥ ይህ ማለት ዳይኖሰሮች በመላው ዚላንዲያ ውስጥ ኖረዋል ማለት ላይሆን ይችላል። በቪክቶሪያ ዩኒቨርሲቲ የጂኦፊዚክስ ፕሮፌሰሩ ሩፐርት ሱተርላንድ አህጉር ሳይኖር ግዙፍ እንስሳት ይኖራሉ ወይስ አህጉር ሲጠፋ እንስሳቱም ይጠፋሉ የሚለው አከራካሪ እንደሆነም ይናገራሉ። ለምሳሌ ኒውዚላንድ ውስጥ ኪዊ የሚባል የወፍ ዝርያ አለ። ከአንዱ የአዋፋት ቤተሰብ የሚገኘው ሌላ ወፍ ደግሞ ሞዋ ይባላል። ከ500 ዓመታት በፊት ከምድረገጽ እስኪጠፋ ድረስ በአንድ አህጉር ኖረዋል። ኤሌፋንት በርድ የሚባለውና ከነዚህ አዋፋት የሚገዝፈው ወፍ ከ800 ዓመታት በፊት በማዳጋስካር ደን ውስጥ ይኖር ነበረ። ሳይንቲስቶች እንደሚሉት እነዚህ አዋፋት በጎንዶዋና ውስጥ ከሚኖሩ የወፍ ዝርያዎች የተገኙ ናቸው። አህጉሩ በ130 ሚሊዮን ዓመታት ሲበታተን ደቡብ አሜሪካ፣ አፍሪካ፣ ማዳጋስካር፣ አንታርክቲካ፣ አውስትራሊያ፣ የአረብ ሰርጥ፣ ህንድ አህጉርና ዚላንዲያ ተፈጠሩ። ይህ ማለት ደግሞ ዚላንዲያ ከባህር በላይ ነበር ማለት ነው። ከ25 ሚሊዮን ዓመታት በፊት ግን መላው አህጉሩ በውሃ ሰጠሙ። ምናልባትም ኒውዚላንድም የዚህ አካል እንደነበረች ይታመናል። ፕሮፌሰር ሩፐርት እንደሚሉት እንስሳትና እጽዋት ከዚህ ለውጥ በኋላ ተስፋፍተው ሊሆን ይችላል። ከዚላንዲያ ቅሪተ አካል ለመሰብሰብ ባይቻልም ከባህር በታች ያሉት ጥቃቅን ቅሪቶች ማጥናት ይቻላል። 2017 ላይ አንድ አጥኚ ቡድን 1250 ሜትር ቆፍሮ የተለያዩ ዝርያዎች አግኝቷል። የእጽዋት ቅሪት እንዲሁም የነፍሳት ቅሪት አግኝተዋል። ፕሮፌሰሩ እንደሚሉት ከሆነ እነዚህ እጽዋት መገኘታቸው ዚላንዲያ በአንድ ወቅት ሙሉ በሙሉ ውሃ ያለበሰ መሬት እንደሆነ ይጠቁማል። ከኒውዚላንድ ቅርጽ ሁለት አስገራሚ የሆኑ ነገሮች እንዳሉት ፕሮፌሰሩ ይናገራሉ። አንደኛው በደቡባዊ ደሴት በኩል ያለው ዝርግ መሬት ነው። ሁለተኛው ደግሞ በተቀረው አካባቢ የሚገኝ የታጠፈ መሬት። ሁለቱ ቅርጾች በአግድሞሽ መስመር ይለያያሉ። ይህ መስመር ፓስፊክና አውስትራሊያን ቴክቶኒክ ፕሌቶችን ወይም የመሬት የላይኛው ሽፋን የሚገናኙበት ነው። ለዚህ ለየት ያለ ቅርጽ መፈጠር እንደ ምክንያት የሚቀመጠው ቴክቶኒክ ፕሌቶች መንቀሳቀሳቸው እንደሚሆን መላምቶች ቢኖሩም እርግጠኛ መረጃ ግን አልተገኘም። ፕሮፌሰሩ እንደሚሉት ይህንን አህጉር የሚመለከቱ መረጃዎች በአጠቃላይ እስኪታወቁ ጊዜ መውሰዱ አይቀርም። ሁሉም ነገር ከሁለት ኪሎ ሜትር በታች በውሃ ሲሸፈን ምርምርን ከባድ ያደርገዋል ይላሉ። አቤል ይህንን አህጉር ለማግኘት ከተነሳበት ዘመን 400 ዓመታት በኋላ 8ኛው አህጉር መኖሩ ተደርሶበታል። በእርግጥ በቂ መረጃ ለማግኘት ሰፊ ጊዜ ገንዘብም ያሻል። የዲሞክራቲክ ኮንጎ ሪፐብሊክ የሴቶች ቤተሰብና ህጻናት ሚኒስቴር በየአመቱ የፈረንጆች ሐምሌ 31 የሚከበረውን የፓን አፍሪካ የሴቶች ቀን ምክንያት በማድረግ ለፕሬዚዳንት ሳህለወርቅ ዘውዴ ሽልማትን አበረከተ።
የዲሞክራቲክ ኮንጎ ሪፐብሊክ የሴቶች ቤተሰብና ህጻናት ሚኒስቴር በየአመቱ በፈረንጆቹ አምሌ 31 የሚከበረውን የፓን አፍሪካ የሴቶች ቀን ምክንያት በማድረግ ለፕሬዝዳንት ሳህለወርቅ ዘውዴ ሽልማት አበርክቷል። በፕሮግራሙ ላይ ለሀገራቸውና ለአፍሪካ ከፍተኛ አስተዋጽኦ ላበረከቱ ታዋቂ አፍሪካ ሴቶችም ሽልማት ተሰጥቷል። በዚሁ ጊዜ በቀረበው ማብራሪያ ፕሬዝዳንት ሳህለወርቅ በተለያዩ የሙያ መስኮች በሀገር ውስጥ በአፍሪካና በዓለም አቀፍ ደረጃ ሴቶችን ለማብቃት ሆነ በተለያዩ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስኮች የሴቶችን ተሳትፎ ለማሳደግ ላበረከቱት ከፍተኛ አስተዋጽኦ ሽልማቱ እንደተሰጣቸው ተገልጿል። ሽልማቱ በዲሞክራቲክ ኮንጎ የኢትዮጵያ ባለሙሉ ስልጣን አምባሳደር ወይንሸት ታደሰ መቀበላቸውንም የፕሬዝዳንት ጽህፈት ቤት ገልጿል። በፕሮግራሙ ላይ ከፕሬዝዳንት ሳህለወርቅ ዘውዴ በተጨማሪ የቀድሞ የላይቤሪያ ፕሬዝዳንት ኤለን ጆንሰን ሰርሊፍ፣ የታንዛኒያ ፕሬዝዳንት ሳሚ ሱሉሁ ሀሰን እንዲሁም በተለያዩ መስኮች አስተዋጽኦ ያበረከቱ የኮንጎ ዲሞክራቲክ ሪፐብሊክ ዜጎች ሽልማት እንደተበረከተላቸውም ከፕሬዝዳንት ጽህፈት ቤት ያገኘነው መረጃ ያመለክታል። በካናዳ መውለድ የማይችሉ ታካሚዎች ያለ ፈቃዳቸው ያስረገዘው ዶክተር ልጆችና ታካሚዎች 13 ሚሊዮን የካናዳ ዶላር ካሳ ቀረበላቸው። ለተበዳዮቹ የተመደበው የካሳ ገንዘብ መክፈል የሚጀምረው ግን በፍርድ ቤቱ ዳኛ ተቀባይነት ሲያገኝ ነው። መውለድ የማይችሉ ታካሚዎች ያለ ፈቃዳቸው ያስረገዘው ዶክተር ልጆችና ታካሚዎች 13 ሚሊዮን የካናዳ ዶላር ካሳ ቀረበላቸው። ይህ ጉዳይ በካናዳ የግልግል ዳኝነት ታሪክ የመጀመሪያው መዝገብ ነው ተብሏል። በስምምነቱ መሰረት በደል ደርሶብናል የሚሉ ሰዎች ፍርድ ቤት በደላቸውን አይቶ በሚወሰንላቸው መሰረት ካሳ ይሰጣቸዋል። ከዚህም አልፎ በርካታ ህጻናት ትክክለኛ አባታቸውን እንዲለዩ የዘረመል ዲኤንኤ ምርመራ የሚያደርጉበት ገንዘብ ይመደባል ተብሏል። በዚህ የግልግል ዳኝነት መዝገብ ስር 226 ሰዎች አሉ። ዶክተር ባርዊን ኦቶዋና ኦንታሪዮ በሚገኙ ሁለት ክሊኒኮች ውስጥ አገልግሏል። አንዳንድ ታካሚዎች የወንድ አጋሮቻቸው የዘር ፍሬዎች ይሰጣቸዋል ቢባሉም የማይታወቅ ወንድ አሊያም የዶክተሩ የዘር ፍሬ ነበር የተሰጣቸው። አንዳንዶቹ ክሶች እስከ 1970ዎቹ ድረስ ወደ ኋላ የሚሄዱ ናቸው። ዶክተር ባርዊን አሁን በ80ዎቹ እድሜ ላይ የሚገኝ ሲሆን በፈረንጆቹ ከ2014 ጀምሮ በሙያው ሰርቶ አያውቅም። ለተበዳዮቹ የተመደቡ የካሳ ገንዘብ መክፈል የሚጀምረው በፍርድ ቤት ዳኛ ተቀባይነት ሲያገኝ ነው። የ31 ዓመቷ ሬቤካ ዲክሰን አባቷ ዶክተር ባርዊን እንደሆነ ያወቀችው በቤተሰቡ አባላት ዘንድ የሌለ አንድ በሽታ በያዛት ወቅት ነው። ቤተሰቦቿ የመውለድ ችግር ያለባቸው ሰዎችን የሚያከመው ዶክተር ባርዊን ደንበኞች ነበሩ። ሬቤካና ቤተሰቦቿ ጉዳዩን በህጋዊ መንገድ ለመፍታት የወሰኑት በፈረንጆቹ 2016 ነበረ። በፍጹም ለዚህ ጉዳይ መቋጫ እናገኛለን ብዬ አላስብም ስትል ለኦቶዋ ሲቲዝን ጋዜጣ ተናግራለች። ይህ ጉዳይ በተቀረው ዘመናችን ሁሉ አብሮን የሚኖር ነገር ነው። ነገር ግን ሰዎች በህጋዊ መንገድ መፍትሄ ማግኘታቸው ቢያንስ የተወሰነ ሰላም ይሰጣቸዋልን ብላለች። በስምምነቱ መሰረት 75,000 የካናዳ ዶላር የሚውለው የልጆች ዘር ቅንጣት ተወስዶ ምርመራ እንዲደረግና ትክክለኛ አባታቸው ማን እንደሆነ እንዲለዩ ነው። ልጆች ትክክለኛው አባታቸውን ከማወቅ አልፎ ሌሎች ወንድሞችና እህቶች ካሏቸው እንዲረዱ ያስችላል ተብሏል። ዶክተር ባርዊና ጠበቃው በስምምነቱ ዙሪያ አስተያየት መስጠት አልፈለጉም። ነገር ግን ስምምነቱ የቀድሞ ዶክተር ጥፋቱ የማመን ግዴታ እንደሌለበት ያሳያል። ሁሉንም ክሶች አልፈጸምኩም ሲል አስተባብሏል። አሁንም አስተባበሉን ይቀጥላል ሲሉ ጠበቃዎች እንደተናገሩት የችሎት ወሬዎችን ጠቁመዋል። ዶክተር ባርዊን ከሁለት ዓመት በፊት የህክምና ፈቃዱ መነጠቁም ይታወቃል። ኤሎዚያ የልብ ህክምና ማዕከል ውስጥ በኢትዮጵያ የመጀመሪያ የሆኑና 10 ባለሙያዎች የተሳተፉበት 6 ሰዓታትን የፈጀ ተደራራቢ የልብ ቀዶ ጥገና በተሳካ ሁኔታ ተከናወነ። የልብ ቀዶ ህክምና ከፍ ያለ ጥንቃቄን የሚጠይቅ ህክምና ሲሆን በተለይ ተደራራቢ ችግር ሲኖር ደግሞ ስራው በእጅጉ የተወሳሰበ ስለሚሆን ከፍ ያለ ልምድና ቴክኖሎጂ ባላቸው ሀገራት ውስጥ እንዲካሄድ ይመከራል። በወር ሐምሌ 18 2013 ዓ.ም ከዚህ በፊት ኢትዮጵያ ውስጥ አልተደረገም የተባለና 6 ሰዓታትን የፈጀ የልብ ቀዶ ጥገና በተሳካ ሁኔታ ተከናውኗል። አዲስ አበባ ውስጥ በሚገኝ ኤልዙዌር የልብ ህክምና ማዕከል ውስጥ በአንድ ጊዜ 2 የቀዶ ህክምና የተደረገላቸው ግለሰብ የ55 ዓመት ጎልማሳ ናቸው። በህመምተኛው ግለሰብ ልብ ላይ በአንድ ጊዜ የተሰራ 2 ቀዶ ህክምና ሲሆን አንደኛው የልብ የደም ቧንቧዎች በሚዘጉበት ጊዜ የደም ቧንቧን ከሌላ የሰውነት ክፍል በመውሰድ የተዘጋውን ቦታ ላይ በመተካት የተከናወነ የልብ የደም ስር ነቅሎ መትከል ወይም ሲኤፒጂ ነው። ሌላኛው ደግሞ ኦርቲክ ቫልቭ ወይም ደግሞ አንደኛው የግራ የልብ ክፍል በር ሙሉ በሙሉ ተዘግቶ ደም ከቀኝ የልብ ክፍል ወደ አኦርታ መውጣት ሲቸገር የልብ በር ቀዶ ህክምና ወይም ቫልቭ የሚባለው ነው። በኢትዮጵያን ባለሙያዎች የተከናወነው ይህን ስኬታማ የቀዶ ህክምና ካከናወኑት ሐኪሞች መካከል አንዱና በኢትዮጵያ የልብ ህክምና ማዕከል ውስጥ የሚሰሩት ዶክተር ፈቃድ አግዋር ለቢቢሲ እንደተናገሩት እነዚህን 2 ቀዶ ህክምናዎች እኚህ ግለሰብ ላይ በአንድ ጊዜ ተደርገዋል። ይህ በቀዶ ህክምና ሙያ በጣም ትልቅ የሚባል ስኬት ነው። ቀዶ ህክምናው
በአገራችን ባለሙያ ሲሰራ የመጀመሪያው ነው። ለ6 ሰዓታት የተካሄደው የቀዶ ህክምና ሂደት የመሩት ዶክተር ፈቃድ እንደሚሉት አሁን በአንድ መምተኛ ላይ በአንድ ጊዜ ተከናወነው የቀዶ ህክምና በተናጠል ከመሰራው ውስብስብና አስቸጋሪ ነው። በዚህ ሂደት ሁለቱን ቀዶ ህክምናዎች በአንድ ልብ ላይ ሲሰራ የልብና የሳምባን ስራ ተክቶ የሚሰራው ማሽን አገልግሎቱን አብቅቶ ወደ ተፈጥሯዊ ሂደት ሲመለስ እንዴት ይሆናል የሚለው ዋነኛው አሳሳቢ ጉዳይ ሲሆን ባለሙያዎቹ ማስፈልጊውን ጥንቃቄና ክትትል አድርገዋል። የተደራራቢ ቀዶ ህክምና አደጋን የሚያስከትል በመሆኑ እያንዳንዱ ለውጥ ባለሙያዎች በቅርበት ሲከታተሉት ነበር። ኮፕራሲዮን ስንወጣ ሀዘን ይዘልን ወጣን እንችላለን። የማይነሳ ልብ ሊሆን ይችላል። በ24 ሰዓት ውስጥ ማንኛው ማደገኛ ነገር ሊከሰት ይችላል። ይህንን ሁሉ ነገር ከአይምሯችን ጓዳ ውስጥ አድርገን ነበር የሰራ ነው። ነገር ግን ሁሉም ነገሮች አልተከሰቱም ብለዋል ዶክተር ፈቃደ። ከመነሻው ቀዶ ህክምናው እስከ 7 ሰዓት የሚደርስ ጊዜ ሊወስድ ይችላል ተብሎ የታሰበ ቢሆንም በ6 ሰዓታት ውስጥ በስኬት መጠናቀቁ ተነግሯል። የእጅግ ከፍ ያለ ጥንቃቄ የሚፈልገው የተደራራቢ ልብ ቀዶ ህክምና ሂደት ሲከናወን ውጥረት የተሞላበት ቢሆንም ምንም አይነት ችግር እንዳላጋጠማቸው ባለሙያዎች ይናገራሉ። ምንም አይነት አስቸጋሪ ሁኔታ አልተፈጠረም ነበር። ጮክ ብለን እንኳን የተነጋገርንበት ጊዜ አልነበረም። በተቻለን አቅም ተረጋግተን ሙዚቃ እየሰማን ነበር የሰራ ነው ብለዋል ዶክተር ፈቃደ። በኢትዮጵያ የልብ ቀዶ ህክምና መከናወን ከተጀመረ ጥቂት ዓመታት ብቻ ነው የተቆጠሩት። ከዚያም ውጭ የልብ ቀዶ ህክምና የማይከናወን የነበረው ከውጭ ሀገር በሚወጡ ባለሙያዎች በተመላላሽነት ለአጭር ጊዜ ነበረ። የልብ ቀዶ ህክምናው በኢትዮጵያን ባለሙያዎች ሲከናወንባቸው በቆዩ 4 ዓመታት ውስጥ አሁን በአንድ ጊዜ በተሳካ ሁኔታ በአንድ ልብ ታማሚ ላይ የተደረገው ቀዶ ህክምና ተደርጎም አይታወቅም። ነገር ግን ሁለቱንም ቀዶ ህክምናዎች በተናጠል ሲከናወኑ መቆየታቸውን ያስታወሱት ዶክተር ፈቃደ ሁለቱንም አንድ ላይ ቀዶ ጥገና ለማድረግ ልምዱ ስላልነበረና ውስብስብ በመሆኑ ሳይደረግ መቆየቱንም ይናገራሉ። ስለዚህም እንዲህ አይነቱ ተደራራቢ ቀዶ ህክምና የሚያስፈልጋቸው ሰዎች የነበራቸው አማራጭ ከፍተኛ ገንዘብ አውጥተው ወደ ውጭ ሀገር ሄዶ መታከም ነበረ። ለዚህም $50,000 በላይ መክፈልን ይጠይቃል። በርካታ ኢትዮጵያውያን ተመሳሳይ ተደራራቢ ልብ ችግር ሲያጋጥማቸው ህክምና ለማግኘት ከፍተኛ ወጪ በማውጣት ወደ ህንድ፣ ቱርክና ታይላንድ ይሄዳሉ። ዶክተር ፈቃድ እንደሚሉት በስኬት የተከናወነው ቀዶ ህክምና ለዘርፉ ታላቅ ምርታ ነው። የመጀመሪያው የቀዶ ህክምና ፈተናዎች ይኖሩታል። ነገር ግን አንድ ጊዜ በስኬት ከተከናወነ ለቀጣይ ህክምና መንገዱን ይከፍታል በማለት ሰዎች ህክምናውን ለማግኘት ወደ ውጪ ሀገር መሄድ አይጠበቅባቸውም ብለዋል። ይህ የልብ ቀዶ ጥገና በርካታ ሙያተኞች የተሳተፉበት ተግባር ነው። የልብ ቀዶ ህክምና ሐኪም የልብ ቀዶ ህክምና አጋዥ ሰመመን ሰጪ ሐኪሞች የልብና የሳምባ ስራ ተክቶ የሚሰራውን ማሽን የሚያንቀሳቀሱ ባለሙያዎችና ሌሎችም በቡድን ውስጥ የተካተቱ ናቸው። በአጠቃላይ ከ10 በላይ ኢትዮጵያ ሙያተኞች ተሳትፈውበታል። በዚህ በሀገሪቱ ውስጥ ሲካሄድ የመጀመሪያው ነው በተባለ የተሳካ ተደራራቢ የልብ ቀዶ ህክምና የተሳተፉት ባለሙያዎች ስራቸውን ካጠናቀቁ በኋላ ታካሚያቸው በደህና ሁኔታ ላይ መሆናቸውን ማረጋገጥ ይጠበቅባቸዋል። በዚህም ታካሚውን ከቀዶ ህክምና ጠረጴዛ አስነስተው የልብ ምታቸውን፣ የልብ የደም ግፊት መጠናቸውን፣ የሽንት በበቂ ሁኔታ መምጣትን፣ የልብ ኤሌክትሪካዊ ተግባርን፣ የሳምባ የኦክሲጅን አቀባበልና የሚያስፈልጋቸውን መድኃኒት መወሰን ነበረ። በሚገርም ሁኔታ እኚህን የመጀመሪያ ታካሚያችን የልባቸውን ስራ የሚያግዝ ምንም አይነት መድኃኒት አላስፈለጋቸውም የሚሉት ዶክተር ፈቃደ፣ ስለዚህ በተመለከትነው ውጤት ስለተደሰትን አንድ ላይ ተቃቅፈን ፎቶ ተነሳ። የመቶ ዓመቱ አዛውንት የናዚ አባል በነበሩበት ጊዜ ለ3518 ግድያዎች ተጠያቂ ናቸው ተብለው ተጠርጥረው ችሎት ፊት ሊቆሙ ነው። አዛውንቱ እንደ አውሮፓውያን አቆጣጠር ከ1942 እስከ 45 ባለው ጊዜ በርሊን አቅራቢያ በሚገኘው የሳችሴን ሀውሰን ካምፕ ውስጥ ብዙዎች እንዲገደሉ አድርገዋል ተብለው የተጠረጠሩት ተጠያቂ ናቸው ተብለው ተጠርጥረው ችሎት ፊት ሊቆሙ እንደሆነ ተሰምቷል። ስማቸው ያልተጠቀሰው አዛውንት ጀርመን ውስጥ ነው በወንጀል ተጠርጥረው ፍርድ ቤት እንዲቀርቡ የተወሰነው። አዛውንቱ በፈረንጆቹ ከ1942 እስከ 45 ባለው ጊዜ በርሊን አቅራቢያ በሚገኘው የሳችሴን ሀውሰን ካምፕ ብዙዎች እንዲገደሉ አድርገዋል ተብለው የተጠረጠሩት። አዛውንቱ በወቅቱ ሰዎች በጥይትና በመርዛማ ጭስ እንዲገደሉ አድርገዋል ተብለውም ተጠርጥረዋል። ባለፈው ማክሰኞ አቃቤ ሕግ አዛውንቱ በሚቀጥለው ጥቅምት በሚውለው ችሎት ፊት ሆኑ ወንጀል የተፈጸመባቸው አብዛኞቹ ሰዎች አሁን እድሜያቸው እጅግ ገፍቷል። ከ1936 እስከ 45 ባለው ጊዜ ከ200,000 በላይ እስረኞች በሳችሴን ሀውሰን ካምፕ ታስረው ነበረ። ታዋቂ ፖለቲከኞች፣ የጦር እስረኞች እንዲሁም የተፈረደባቸው 5,000 በላይ ለሚሆኑ እስረኞች ግድያ ተባባሪ ነበር ተብሎ ተፈርዶበት እንደነበርም ይታወቃል። ባለፈው ሳምንት በህንድ ሰሜናዊ የኦታር ፕራዴሽ ግዛት የ17 ዓመቷ ታዳጊ ጅንስ በመልበሷ ምክንያት ከፍተኛ የሆነ ድብደባ ተፈጽሞባት ህይወቷ አለፈ።
በቅርቡ ሴቶችና ታዳጊዎች በቤተሰቦቻቸው አማካኝነት በጭካኔ ጥቃት እንደተፈጸመባቸው የሚገልጹ ዘገባዎች በህንድ ውስጥ በርክተዋል። እነዚህ ክስተቶች ምን ያህል ታዳጊዎችና ሴቶች በቤታቸው ቢሆኑም ደህንነታቸው ያልተጠበቀ መሆኑን ማሳያ ነው በሚል ትኩረትም ስቧል። ባለፈው ሳምንት በሰሜናዊ የኡታር ፕራዴሽ ግዛት 17 ዓመቷ ኒያ ፓስዋን ጂንስ በመልበሷ ምክንያት ከፍተኛ የሆነ ድብደባ ተፈጽሞባት ህይወቷ አልፏል። እናቷ ሻንኩታላ ዴቪ ፓስዋን ለቢቢሲ ሂንዱ እንደተናገረችው ከአለባበሷ ጋር በተገናኘ ከአያቷና ከአጎቷ ጋር ከፍተኛ ክርክር ውስጥ ገብታ የነበረ ሲሆን በምላሹም ክፉኛ ደብደቧት ህይወቷ አልፏል። ሙሉ ቀን ጾማ ነበረ። ምሽት ላይ ጂንስና ከላይ ቲሸርት ለብሳ የአምልኮ ስርዓቷን አከናወነች። አያቶቿ አለባበሷን አልወደዱትም ነበርና ተቃወሟት። ኒሃም ጂንስ መልበስ ምንም ማለት አይደለም እለብሳለሁ አለቻቸው ትላለች። ክርክራቸው የጦፈ መጣና መጨረሻ ወደ ደብደባ እንደተቀየረም ትናገራለች። ሻኩንታላ እንደምትለው ልጇ ራሷን ስታ ከወደቀች በኋላ የአባቷ ቤተሰቦች ባጃጅ ጠርተው ወደ ሆስፒታል ወሰዷት። አብሬያቸው እንዲሄድ አልፈቀዱልኝም። እናም ለራሴ ዘመዶች ነግሬያቸው ወደ ሆስፒታል ሊፈልጓት ቢሄዱም ሊያገኘው አልቻሉም ትላለች። በነጋታውም ሻንኩታላ እንደምትለው በክልሉ ውስጥ በሚፈሰው የጋንዳክ ወንዝ ላይ ከሚገኘው ድልድይ ላይ የአንዲት ልጃገረድ አስከሬን ተንጠልጥሎ እንደነበር ሰማች። ለማጣራት ሲሄድ የኒሃ አስከሬን ሆኖ አገኘሁት። የኒሃ አያቶች፣ አጎቶች፣ አክስቶች፣ የአጎት ልጆችና የባጃጅ ሹፌሩን ጨምሮ በአስር ሰዎች ላይ ፖሊስ የግድያና ማስረጃ በማጥፋት ወንጀል ክስ አቅርቧል። ተከሳሾቹ እስካሁን ይፋዊ መግለጫ አልሰጡም። የፖሊስ ከፍተኛ ኃላፊ ሽሪያስ ትሪኒ ለቢቢሲ ህንዲ እንደተናገሩት የሟቸው አያቶች፣ አጎትና የባጃጁን ሹፌር ጨምሮ አራት ሰዎች በቁጥጥር ስር ውለው ምርመራ የተደረገባቸው እንደሆነም ነው። ፖሊስ ተጨማሪ ተጠርጣሪዎችንም በመፈለግ ላይ መሆኑም ተናግረዋል። የኒሃ አባት አማርናት ፓስዋን በፑንጃብ ግዛት በግንባታው ዘርፍ በቀን ሰራተኝነት የሚተዳደሩ ሲሆን የልጃቸውን ሀዘን ልባቸውን እንደሰበረውና ያለቻቸው ቤሳ ቤስቲኒ ሰባስበው ልጆቻቸውን ትምህርት ቤት ለማስተማር እንዴት እንደለፉም ተናግረዋል። ሻንኩታላ ዴቪ በበኩሏ ኒሃ ፖሊስ የመሆን ህልም እንደነበራት ገልጻ፣ ነገር ግን አሁን ህልሟ መቼም እውን አይሆንም ብላለች። የኒሃ እናት እንደምትለው ልጃቸው ትምህርቷን እንዳታቋርጥ የአባቷ የቤተሰቦች ጫና እንዳደረጉባት የነበረ መሆኑን ገልጻ አብዛኛውን ጊዜ ከባህላዊ የህንድ አልባሳት ውጭ ሌላ ማንኛውንም ነገር ከለበሰች ያዋርዷትና ይሰድቧትም ነበር። ኒሃ ዘመናዊ ልብሶችን መልበስ መዘነት ትወድ ነበረ። ቤተሰቦቿ ለቢቢሲ ካጋሯቸው ሁለት ፎቶግራፎች መካከል አንዱ ረዥም ቀሚስ የለበሰ ሲሆን ጂንስ ሱሪና ጂንስ ጃኬት ለብሳ ትታያለች። በርካታ የሰብአዊ መብት ተሟጋቾች እንደሚሉት በአባታዊ አሊያም በሃይማኖታዊ ስርዓት ምክንያት በሴቶችና ታዳጊዎች ላይ የሚደርሰው ጥቃት ከፍተኛ ሲሆን ይህንንም በዋነኝነት የሚያደርጉት የቤተሰቦች ታላላቅ አባላት ናቸው። በህንድ ውስጥ ሴት ልጆች ገና ከመወለዳቸው በፊት የመገደል አደጋ ይጋረጥባቸዋል። በርካታ ቤተሰቦች ወንድ ልጅ መውለድ ስለሚፈልጉ ሴቶች በሚወለዱበት ወቅት የሚገድሉበትም አጋጣሚ በርካታ ነው። የቤት ውስጥ ጥቃት ብሎም ግድያ በአገሪቱ ውስጥ ተንሰራፍቶ ይገኛል። ለምሳሌ ያህል ሴቶች በቂ ጥሎሽ ባለመክፈል በአማካኝ በየቀኑ 20 ሴቶች ይገደላሉ። በትናንሽ ከተሞችና የህንድ የገጠር አካባቢዎች ውስጥ ያሉ ሴቶችና ታዳጊዎች በአካባቢ አመራሮች እንዲሁም ቤተሰባቸው ውስጥ ባሉ አባወራዎች ከፍተኛ ክልከላና ቅጣት ይደርስባቸዋል። አብዛኛውን ጊዜ የሚለብሱትን የሚሄዱበትን ቦታ ወይም በመንገድና መናገር እንዳለባቸው ጥብቅ ትዕዛዝ የሚሰጣቸው ሲሆን ትንሽ ጥፋት ተብሎ የሚቆጠር ነገር ከተገኘባቸው ይቀጣሉ። በቤተሰቦቻቸው አባላት በሴት ልጆችና በታዳጊዎች ዙሪያ ከተዘገቡ በርካታ የጭካኔ ጥቃቶች መካከል በቅርቡ ህንዳውያንን ያስደነገጠው የኒሃ በአለባበስ ምርጫ ሳቢያ የተፈጸመባት ጥቃትና ግድያ ከብዙዎች አንዱ ነው። ባለፈው ወር በአጎራባቿ ግዛት ማዲያ ፕራዴሽ አሊራጅፑር ወረዳ አንዲት የ20 ዓመት ወጣት ሴት በአባቷና በሶስት የአጎቷ ወንድ ልጆች ስትደበደበ የሚያሳይ ቪዲዮ በርካቶችን አስደንግጧል። በርካቶች ቁጣቸውን ማሰማታቸውም ተከትሎ ፖሊሶች በግለሰቦቹ ላይ ክስ የከፈቱ ሲሆን የደበደቧት የቤተሰብ አባላት ጥቃት ከሚያደርስባት በኋላ በመሸሿ እየቀጣናት ነው ብለዋል። ይህ ድርጊት ከመከሰቱ ከአንድ ሳምንት በፊት ሪፖርቶች እንዳመላከቱት ሁለት ሴት ልጆች ዳሃ በምትባል በአጎራባች በምትገኝ ወረዳ ውስጥ ከአንድ ወንድ ያጎት ልጃቸው ጋር በስልክ በመነጋገራቸው ያለምንም ርህራሄ በቤተሰቦቻቸው መደብደባቸው ተነግሯል። የክስተቱ ቪዲዮዎች እንደሚያሳዩት አንዷ ልጅ በጸጉሯ መሬት ላይ ስትጎተት በእንጨትና በዱላ ስትደበደብ ነው። ድብደባውንም የሚፈጽሙት ወላጆቿ የአጎቷ ልጆችና ወንድሞቿ ናቸው። ቪዲዮ ማህበራዊ ሚዲያ ላይ መውጣቱን ተከትሎ ፖሊስ ሰባት ሰዎችን በቁጥጥር ስር አውሏል። በተመሳሳይ ሁኔታ እንዲሁ ባለፈው ወር በጉጅራት ግዛት ሁለት ታዳጊዎች በሞባይል ስልኮቻቸውን በማውራታቸው ዘመዶቻቸውን ጨምሮ ቢያንስ 15 ወንዶች እንደደበደቧቸው ፖሊስ አስታውቋል። የስርዓተ ጾታ ተሟጋች የሆኑት ሮሊሺ ባህር በ21ኛው ክፍለ ዘመን ልጃገረዶችን ጂንስ ስለለበሱ ወይም በሞባይል ስልክ ስላወሩ መደብደባቸው ችንና
ና መግደላችን አስደንጋጭ ነው ብለዋል። አባታይ ስራት በህንድ ውስጥ ካሉ ታላላቅ ችግሮች መካከል አንዱ ነው የሚሉት ታማጓቹ ፖለቲከኞች መሪዎችና ተጽዕኖ ፈጣሪዎች ብዙውን ጊዜ መጥፎ ምሳሌ የሚሆኑና ጾተኛ አስተያየቶችን የሚሰነዝሩ ሲሆን የጾታ እኩልነትን መልእክትንም ለማህበረሰቡና ለቤተሰብ እንደማይደርስ ተቆሟል። ታማጓቹ እንደሚሉት መንግስት ለሴት ልጆች ቅድሚያ የምንሰጠው ጉዳይ ነው በማለት ለደህንነታቸው ታላቅ እቅዶች ያወጃል። ነገር ግን በመሪ ላይ ምንም የሚከሰት ነገር የለም ብለዋል። በመዕራቡ ዓለም በቤታቸው ውስጥ ለአደጋ የተጋለጡ ልጆች ወይም ሴቶች ወደ መጠለያ ሊወሰዱ ወይም ወደተለያዩ ማዕከላት ሊገቡ ይችላሉ። በህንድ ውስጥ ያሉት የመጠለያ ቤቶችና ማዕከላት ጥቂቶች ናቸው። አብዛኞቹ በመጥፎ ሁኔታ የተያዙ በመሆናቸው ማንም ሰው እዚያ ለመኖር አይፈልግም። መንግስታችንም ተጨማሪ ገንዘብ በመመደብ ሁኔታቸው ማሻሻል አለበት ሲሉ ታማጓቸው ተናግረዋል። ነገር ግን ብቸኛው የረጅም ጊዜ መፍትሄ ሴት ልጆች መብቶቻቸውን እንዲያውቁ ማድረግ ነው በማለትም አጽንኦት ይሰጣሉ። የናሳ ጥናት የጨረቃን የተዛባ ውደት ተከትሎ በሚከሰት የባህር ከፍታ መጨመር የጎርፍ አደጋ ሊያጋጥም ይችላል አለ። የጎርፍ አደጋ ውሃማ በሆኑ የአሜሪካ ዳርቻዎች እንዲሁም እንደ ሃዋይ፣ ጓም እና አላስካ ባሉ አካባቢዎች ሊበረታ እንደሚችልም ተገልጿል። የጨረቃን የተዛባ ውደት ተከትሎ በሚከሰት የባህር ከፍታ መጨመር የጎርፍ አደጋ ሊያጋጥም ይችላል ብሏል የናሳ ጥናት። የአሜሪካ ስፔስ ኤጀንሲ ናሳ እና ሃዋይ ዩኒቨርሲቲ በትብብር በሰሩ ጥናት እንዳመላከቱት ጨረቃ በራሷ ዛባይ ላይ የምታደርገው ተፈጥሯዊ ውደት መዛባትና የአየር ንብረት ለውጥ በፈረንጆቹ 2030 ሊከሰት ለሚችል የጎርፍ አደጋ ስጋት መንስኤ ሊሆን ይችላል ተባለ ይለናል የዜና ምንጫችን ፋና ብሮድካስት። አሜሪካ ላይ ትኩረቱን አድርጎ በተሰራው በዚህ ጥናትም እንደተመለከተው ከፍተኛ የጎርፍ መጥለቅለቅ የሚከሰተው በፈረንጆቹ 2030 ሲሆን ክስተቱ ለ10 ዓመታትም ሊቀጥል እንደሚችል ተተንብዮአል። የአሜሪካ የባህርና የከባቢ አየር አስተዳደር እንዳስታወቀው በፈረንጆቹ 2019 በአሜሪካ 600 የሚደርስ የጎርፍ መጥለቅለቅ ሲከሰት ይህ አሃዝ ግን እስከ ፈረንጆቹ 2030 ድረስ በብዙ እጥፍ ሊጨምር ይችላል ነው የተባለው። ፊል ቶምሰን የተባለ የሃዋይ ዩኒቨርሲቲ ረዳት ፕሮፌሰር እና ዋና የጥናቱ መሪ እንዳመለከተው በጨረቃ ውደት መዛባት ምክንያት የሚከሰተው ይህ የጎርፍ አደጋ በሃሪኬን ምክንያት ከሚደርሰው ይልቅ በመጠኑ ዝቅተኛ የሆነ ውድመት ሊያስከትል ይችላል። እንደ ጥናቱ በአሜሪካ በወር ከ10 እስከ 15 ያህል ጊዜ የጎርፍ መጥለቅለቅ አደጋ ከተከሰተ ተጽዕኖ በንግድ ተቋማትና በመኪና ማቆሚያ ቦታዎች ላይ ስለሚበረታም በርካቶች ከስራቸው ሊስተጓጎሉ እንደሚችሉም ተመልክቷል። የጎርፍ አደጋው ውሃማ በሆኑ የአሜሪካ ዳርቻዎች እንዲሁም እንደ ሃዋይ፣ ጓም እና አላስካ ባሉ አካባቢዎች ሊበረታ እንደሚችልም ነው የተገለጸው። ይህ መደበኛ የጨረቃ ውደት አዲስ ክስተት እንዳልሆነና ከዚህ ቀደም በፈረንጆቹ 1728 ተከስቶ እንደነበረም ነው መረጃዎች የሚያመላክቱት። አንድ ቻይናዊ ግለሰብ ቤት ውስጥ በህገወጥ መንገድ የሚያሳድገውን አንበሳ በቲክቶክ ምክንያት ተወረሰበት። አንበሳ የሚያሳድገው ግለሰብ በቲክቶክ ምክንያት ተወርሶበታል። ቤት ውስጥ በህገወጥ መንገድ ተቀምጦ ሲታጠብ የነበረ አንበሳ በማህበራዊ ሚዲያዎች ቪዲዮዎቹ በመታየቱ የካምቦዲያ ባለስልጣናት ወርሰው ወስደውታል። አንድ ቻይናዊ አንበሳውን ከውጭ አስገብቶ በዋና ከተማ ፐኖምፔን በሚገኝ አንድ ቪላ ውስጥ እያሳደገው ነበርም ብለዋል ባለስልጣናቱ። ምርመራው በሚያዝያ ወር የጀመሩት 70 ኪሎ ግራም የሚመዝነው አንበሳ ቲክቶክ ላይ ከተመለከቱት በኋላ ነበር የ18 ወሩ እንስሳ ወደ ዱር እንስሳት አድን ማዕከል እንዲዛወርም ተደርጓል። ባለቤቱ ህጋዊ እርምጃ ይወሰድበት እንደሆነ ባለስልጣናቱ አላሳወቁም። የአካባቢው ጥበቃ ሚኒስቴር ቃል አቀባይ ኔት ፒክተራ ለኤኤፍፒ ዜና ወኪል እንደገለጹት በቲክቶክ ላይ በተጋሩ ምስሎች አንበሳው ታይቷል። ሰዎች ብርቅዬ የዱር እንስሳትን እንደ የቤት እንስሳ ማሳደግ መብት የላቸውም ብለዋል። መንግስታዊ ያልሆነው ዋይልድ አኒማል አሊያንስ የተባለ የእንስሳት አድን ድርጅት በፌስቡክ ገጹ ላይ በመኖሪያ ቤት ያለው ሁኔታ ለዱር እንስሳት ተገቢ አይደለም ሲል ጽፏል። በተጨማሪም የአንበሳውን የውሻ ክራንቻ ጥርሶችና ጥፍሮቹ በመነቀላቸው የኑሮውን ጥራት በእጅጉ የሚቀንስ ነውም ብሏል። ውድ ተመልካቾቻችን ሳምንታዊ ዜናዎቻችን ይህን ይመስሉ ነበር። ከቀሪ የሰመን ስፒሪት ፕሮግራሞቻችን ጋር መልካም ቆይታ።